ውድ የአዲስ አድማስ ዩቲዩብ ተከታታዮች፣ ብርሃኑ በላቸው አሰፋ ከሚኒሶታ ዩኒቨርሲቲ የላከልን ጽሑፍ አነባለሁ። በጦርነት ውስጥ የልጆች ስነ ልቦና ይላል። እንደ አውሮፓ አቆጣጠር በ2016 የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ባቀረበው ሪፖርት በመላው ዓለም 60 ሚሊዮን ሰዎች በጦርነት ሳቢያ የሚፈናቀሉ ሲሆን ከነዚህ መካከል ከግማሽ የሚበልጡት እድሜያቸው ከ18 በታች ልጆች ናቸው። በግጭትና በጦርነት አካባቢ የሚኖሩ ልጆች በአንጻራዊ ሰላም አካባቢ ከሚኖሩ ልጆች በበለጠ ለአእምሮ ጤና መታወክ ይጋለጣሉ። በተለይም ልጆች የሚኖሩባቸው የስነ ልቦና ጫና በግልጽና በቀጥታ ስለማይናገሩ ችግሩን ለብቻቸው እንዲሸከሙት ይገደዳሉ። ይህ ደግሞ ለከፋ ችግር ያጋልጣቸዋል። ከጦርነት ጋር ተያይዞ ልጆች ለስነ ልቦናዊ ችግር የሚጋለጡት በሁለት መንገድ ሊሆን ይችላል። የመጀመሪያው ልጆች በግጭትና በጦርነት ቀጠና አካባቢ በመሆናቸው በቀጥታ ለችግሩ ሊጋለጡ ነው። ሌላው ደግሞ ልጆች ከጦርነት ቀጠና ውጪ ሆነው በተዘዋዋሪ በመገናኛ ብዙሃን ሁነቱን ሲከታተሉ ይጠቀሳል። የልጆች አእምሮ ገና በእድገት ደረጃ ላይ በመገኘቱ ግጭትና ጦርነት በስነ ልቦናቸውና በስሜቶቻቸው ላይ ከፍተኛ ጫና ያሳድራሉ። ጦርነትን ተከትሎ የሚስተዋለው ስነ ልቦናዊ ጫና የተለያዩ መገለጫዎች አሉት። በዋናነት ከሚታዩት ምልክቶች መካከል ድብታ፣ ቁጣ፣ ፍርሃት፣ ግራ መጋባት፣ ጭንቀት፣ ጸጸት፣ መነጫነጭ፣ ትኩረት ማጣትና ተስፋ ቢስነት ይጠቀሳሉ። በአካላቸው ላይ ደግሞ ራስ ምታት፣ ዝለት ወይም ድካም፣ የልብ ምት መጨመርና ላብ ይስተዋልባቸዋል። ቀደም ሲል በፍላጎት ያደርጉት የነበረው የዕለት ተዕለት ልማዳቸው ላይ የመቀዛቀዝ ሁኔታ፣ ብቸኝነትን መምረጥ፣ ሌሊት ላይ መባንና መቃዠት ይስተዋልባቸዋል። ወላጆችም ታዲያ በዚህ ፈታኝ ወቅት የችግሩን አሳሳቢነት በመረዳት ልጆቻቸው ላይ የሚስተዋለውን እንግዳ ባህሪና ልምምድ በንቃት ሊከታተሉ ይገባል። ግጭትና ጦርነት በልጆች ስነ ልቦና ላይ ያደረሰውን ስብራት ለመጠገን በተለይም የወላጆችና አሳዳጊዎች ሚና ከፍተኛ ነው። በጦርነት ወቅት በወላጆች ወይም አሳዳጊዎችና ልጆች መካከል የሚኖረው ውይይት ቁልፍ ሚና አለው። ግጭቱንና ጦርነቱን ተከትሎ ልጆች ለሚያነሱት ጥያቄ በተቻለ መጠን ልጆች ሊገባቸው በሚችል ቃላት መልስ መስጠት ያስፈልጋል። ውይይቱ ልጆች ለብቻቸው ከአቅማቸው በላይ የሆነውን አሊያም የሚያብሰለስሉትን ጉዳይ እንዲተነፍሱ እድል ይሰጣል። ሌላው የወላጆች ወይም አሳዳጊዎች የአብሮነት ማረጋገጫ ቃላት ለልጆች ከባድ ጊዜ እፎይታ ይሰጣቸዋል። ለምሳሌ ሁልጊዜ አንተን ወይም አንቺን ልጄን እንከባከባለሁ፣ ሁሌም ከጎን ወይም ከጎንሽ ነኝ የሚሉ ማረጋገጫ ቃላት ስነ ልቦናዊ ፈዋሽነት አላቸው። ከዚህም በተጨማሪ በቤት ውስጥ ያለው ከባቢ ሁኔታ የልጆችን የስሜት ደህንነት ሊያረጋግጥ ይገባል። ወላጆች ወይም አሳዳጊዎች በጦርነትና በግጭት ወቅት ከልጆች ጋር የሚያሳልፉትን ጊዜ ሰፊ እንዲያደርጉ ይመከራል። የልጆችን የስነ ልቦና ጤና ለመጠበቅ በተለይም በጦርነት ወቅት የመገናኛ ብዙሃን አጠቃቀም ገደብ ሊኖረው ይገባል። ምንም እንኳን የጦርነት ወቅት ለወላጆች ወይም አሳዳጊዎች ጭምር ከባድ ጊዜ ቢሆንም ወላጆች ወይም አሳዳጊዎች ራሳቸውን በተቻለ መጠን በማረጋጋት ለልጆች ተምሳሌት ሊሆኑ ይጠበቅባቸዋል። ወላጆች ወይም አሳዳጊዎች በልጆቻቸው አእምሮ ላይ ተስፋን የሚያነቃቃና የሚያበረታታ ገንቢ ሀሳብ ሊዘሩ ይገባል። ሰላማችሁ ይብዛ።